ካላችሁ በሰማያዊ ስፍራ የሚለውን የሌሊ መዝሙር ነው። እሱን ዜማ ቅዱስ ስንሰራ እንደተለመደው እጆቻችን ሲላይ እናስቀምጣለን እንደዚህ። ከዛ ሲን ሶስት ጊዜ እንመታለን። ሶስት ጊዜ በሰማ ዲ አንድ ጊዜ ዩ ኢ ደግሞ ስፍራ ደግሞ ጂ ነ ሲን ሶስት ጊዜ ዲን አንድ ጊዜ ኢ አንድ ጊዜ ጂ አንድ ጊዜ እንሰራለን። ስፍራና በክብር ያለው ግጥም ነው እንጂ የተለያየው ዜማው አይደለም። ስለዚህ ከዛ ምስጋና ሲል ሲ ዲ ሲ ኤ ማለት ነው። ይኸው የሚለው ሲ ዲ አሁን ምስጋና የመልገም ነው እና ሲ ላይ ሁለት ጊዜ መምታት ደግሞ ነው። ከዛ ሜዳለ ሶስት ጊዜ እንመታለን። አንድ ሁለት ሶስት አራተኛ ላይ ሉያ ነው ይናዲ ይሆናል ማለት። ከዛ በሶስተኛ ጣታችን ደግሞ ከዲን እንነሳለን። ዲ ሲ ኤ ማለት ነው። ሶስት ጊዜ አራተኛ ላይ ዲ ሲ ይሆናል ማለት ነው። ስለዚህ ሙሉን ስንሰራው ይህንን ዜማ ፒያኖ ላይ ባሳየኋችሁ ቴክኒክ ላሳያችሁ ይህን ጨምራል ካስፈለገ እንደዚህ ሁሉ አድርጎ መጫወት ይችላል። ከዚህ በኋላ ማሳያችሁ ቀጣዩ ዜማ ተመስገን ተመስገን የሚለው የታደሰ እሸቴ መዝሙር ነው። ከጂ ነው የሚነሳው። ጂ አንዴ፣ ሲ አንዴ፣ ዲ አንዴ፣ ሲ አንዴ፣ ከዛ ዲ አንዴ፣ ኢ አንዴ ጊዜ መምታት ማለት ነው። ሰራው ካለ በኋላ ሲ ኢ ዲ ደግሞ አለው። ለዚህ ያደረስ ከሚለው ተመስገን ከሚለው ጋር ከመጀመሪያው ዜማ ጋር ተመሳሳይ ነው። ራሱ መርገም ነው። እዛ አንተ አይደለም የሚለው ሲን ሁለት ጊዜ ከዛ ጂ ላይ ይመጣልና በጣም በቀላሉ እንደዚህ መሳች ደግመዋለሁ። ስለዚህ ምንድን ስጫወተው የለህም ተወዳዳሪ የሚል ዜማ ነው። ቀላል ነው። እሱም ዜማ ሲን ሁለት ጊዜ ነው የምንመታው። ዜማውን መከተል ያስፈልጋል። እኔ አምስት ጊዜ ምቱ ምናምን አይደለም። ዜማውን ስትሰሩት እራሱ ይመጣል።
ነው መንሰራው ዜማ ከጂ ወደ ኤስ ለማየት በአምስት ነው መንመለሰው ከጂ ነው መንሰራው ሁለት ይመጣል እዚህ ካልማላ ዲኑ ለፍዚ እና ከዛ ሲ3 ጊዜ سين عندك زي دين عندك زي إين ولا تزيل من متى تناجوا يعني مثلا هنا سي دي سي أي سي سي من متى سي دي إي سي دي سي أي سي سي يمتى تنسار كذا بسات بدمنا ميلو راسو زيمان مدغم نو مچارشا مچارشا لاي نو يورو مي زي غتم زيما مي كاليرو مچارشا مچارشا لاي نو راسو راسو مدغم نو سلازي قال بالا بلان سي من متا فلات غزي نبر قدام مي متا نو اهون سي ناند دي ناند نارا غالا يورا سلازي انت لاي سايزو سي ولات غزي እዛ ሶስተኛ አሁን የመጀመሪያውን ዜማ ደግምና የመጨረሻው መጨረሻ ላይ ነው ልዩነቱ ሁለ አይ ሁለት ጊዜ ይመታለን ጂና ጊዜ ይመታለን ከዛ ደስታና ተገበኝ የኔ ጌታ የሚለው ጨለማን ጌታ ያበራ ራሱ መድገም ነው ግጥሙ ነው እንጂ የተለያየው ዜማው አንድ ነው ራሱ ስለዚህ አሁን ሙሉን እንጨታለን አሰርቻቸዋል አሁን በጂንስ አብነን በጣም ቀላል የጂንስ ኬ ካወቃችሁ ዲያቶኒክስ መስራትና አራት እና ሰባትን ስናስቀር የጂናው ብነት ጂ አይ ቢ ዲ እና ጂ ማለት ስለዚህ አሁን ወዳጆ እንደምሳት ፍላት በኤ ፍላት በፈለጋችሁት መስራት ትችላላችሁ